ሰላም ተማሪዎች እንዴት ናችሁ? መምህር ቴዎድሮስ ነኝ ከሳቋማ። በዛሬው ኬሚስትሪ ግሬድ 9 ምዕራፍ 4 ትምህርታችን ላይ the major trends in the periodic table እንግዲህ በባለፈው ቪዲዮ periodic tableን በደንብ አብጠርጥረን ተመልክተናል። አሁን ደግሞ major trends in the periodic table የተወሰኑ የኤሌመንቶችን ፕሮፐርቲ አንስተን አክሮስ የፔሪድ እና ዳውን ግሩፕ የሚኖራቸውን ትሬንድ እንመለከታለን ማለት ነው። እንደተለመደው የዩቲዩብ ቻናላችንን ሰብስክራይብ ማድረግ እንዲሁም ደግሞ ቴሌግራም እና ዌብሳይት አድራሻዎቻችንን ዘወትር መጎብኘት እንዳትዘነጉ። አሁን ቀጥታ ወደ ሜጀር ትሬንድስ ኢን ዘ ፔሪዮዲክ ቴብል። አሁን ወደ ሶስተኛው ኮንሰፕት መተናል። አቶሚክ ሳይዝን ተመልክተናል። አዮናይዜሽን ኤነርጂን በደንብ አድርገን አይተናል። አሁን ደግሞ ኤሌክትሮን አፊኒቲ ከዴፊኒሽኑ እንጀምር። ኤሌክትሮን አፊኒቲ ኢዝ ዲፋይንድ አስ ዘ ቼንጅ ኢን ኢነርጂ in kilojoule per mole of a neutral atom in the gaseous phase when electron is added to the atom to form a negative ion. አሁን እዚህ ጋር በደንብ ልብ ካላችሁ ኤሌክትሮን አፊኒቲ ዴፊኒሽን ከአዮናይዜሽን ዴፊኒሽን ጋር ከአዮናይዜሽን ኢነርጂ ዴፊኒሽን ጋር ኦልሞስት ተቃራኒ ነው። ሁለቱም ኢነርጂዎች ስለሆኑ በኪሎ ጁል ፐር ሞል ነው የሚለኩት። ነገር ግን አዮናይዜሽን ኤነርጂ ኤሌክትሮንን ሪሙቭ ለማድረግ ከኒውትራል ጋሼስ አተም ኤሌክትሮንን ሪሙቭ ለማድረግ የሚያስፈልግ ኢነርጂ ሲሆን ኤሌክትሮን አፊኒቲ ደግሞ when electron is added to an አተም ላይ ኤሌክትሮን አድድ ሲሆን የሚለቀቀው ኢነርጂ ነው። ስለዚህ ከአዮናይዜሽን ኤነርጂ ተቃራኒ የሆነ ዴፊኒሽን ነው ያለው ማለት ነው። in other words the neutral atoms likelihood of gaining an electron ስለዚህ የኤሌክትሮን ኒድን የምንለካበት ነው ኤሌክትሮን አፊኒቲ ማለት ነው። So activities እንስራ. Form a group and perform the following tasks. Present your findings to the class. By referring figure 4.9 discuss in group what you observe on the trend in electron affinity and present your conclusion for the class. ልክ እንደ ከዚህ በፊቶቹ አክቲቪቲዎች ሁሉ ፊገር 4.9 መጽሐፋችሁ ላይ ያለው ጋር ትሄዱና ስለዚህ ኤሌክትሮን አፊኒቲ ትሬንዱ ምን ይመስላል አክሮስ ሴፐሬት ዳውን ግሩፕ የሚለውን ነገር ለመመልከት ሞክሩ። ሶ እዚህ ጋር ስንመለከት እንግዲህ ኢንክሪዚንግ ኤሌክትሮን አፊኒቲ ኢንዳይሬክትሊ ኤሌክትሮን አፊኒቲ ወይም ደግሞ የኤሌክትሮን ኒድን የኤሌክትሮን ፍላጎት የሚያሳይ ነገር ነው። ስለዚህ ሜታሎች ኤሌክትሮንን ከመፈለግ ይልቅ ኤሌክትሮን ሉዝ ማድረግ ይመርጣሉ ስቴብል ለመሆን ወይም ደግሞ በቅርበታቸው በእነሱ አቅራቢያ ያለውን የኖብል ጋዝ ኤሌክትሮን ኮንፊግሬሽን አቴን ለማድረግ። ስለዚህ ኤሌክትሮን አፊኒቲ አክሮስ ኤ ፔሪድ ይጨምራል ማለት ነው። ስለዚህ ከሊቲየም ወደ ቤሪሊየም ቦሮን ካርበን ስንሄድ ኤሌክትሮን አፊኒቲ እየጨመረ ነው የሚሄደው። ከታች ወደ ላይ ደግሞ ኤሌክትሮን አፊኒቲ ይጨምራል አክሮስ አፕ ኢን ኤ ግሩፕ ማለት ነው። ዳውን ኢን ኤ ግሩፕ ደግሞ ኤሌክትሮን አፊኒቲ ይቀንሳል። ስለዚህ ይሄ ጀነራል ትሬንድ ነው። የኤሌክትሮን አፊኒቲ ጀነራል ትሬንድ ነው ማለት ነው። ኤነርጂ ኦፍ አን አተም ኢዝ ዲፋይንድ when atom loses or gains energy through chemical reaction that cause the loss or gain of electrons. እንግዲህ አዮናይዜሽን ኤነርጂ አይተናል፣ ኤሌክትሮን አፊኒቲ አይተናል። እነዚህ ኢነርጂዎች ነው ብለናል። ስለዚህ የአንድ አተም ኤነርጂ ስንል የአንድን አተም ኢነርጂ ስንል ምን ማለታችን ነው? ያ አተም ኤሌክትሮንን ጌን ሲያደርግ ወይም ሉዝ ሲያደርግ በኬሚካል ሪያክሽን ጊዜ ሉዝ የሚያደርገውና ጌን የሚያደርገውን ኢነርጂ ማለታችን ነው። የሚያገኘውንና የሚያጣውን። ለምሳሌ ኤሌክትሮን አድ ሲያደርግ ኤነርጂ ሉዝ ያደርጋል። ኤሌክትሮንን ደግሞ ሉዝ ሲያደርግ ኢነርጂ ኤሌክትሮን ሉዝ ሲያደርግ ኢነርጂ አድ ያደርጋል። ኤሌክትሮን ጌን ሲያደርግ ደግሞ ኢነርጂ ሉዝ ያደርጋል። ስለዚህ ይህንን የምንገልጽበት ተርም ነው ኢነርጂ ኦፍ አን አተም ማለት ይህንን ማለታችን ነው። A chemical reaction that releases energy is called an exothermic reaction. ስለዚህ አንዳንድ ኬሚካል ሪያክሽኖች ኢነርጂን ወደ ውጭ ይለቃሉ። እነዚህ ምን ተብለው ይጠራሉ? ምናልባት 7ኛ 8ኛ ክፍል ላይ ተመራችሁታል ብዬ አስባለሁ። ኤግዞተርሚክ ሪያክሽን። ኤግዞ ሚንስ ጊቨን አውት። ስለዚህ ኢነርጂን ወደ ውጭ የሚለቁ ሂደቶች ወይም ሪያክሽኖች ኤግዞተርሚክ ሪያክሽን ይባላሉ። አንዳንድ ኬሚካል ሪያክሽኖች ደግሞ ኢነርጂን አብዞርብ ያደርጋሉ። እነሱ ደግሞ ኤንዶተርሚክ ሪያክሽን ይባላሉ። ኢንዶተርሚክ ሪያክሽን ይባላሉ። ስለዚህ ኤግዞተርሚክ እና ኢንዶተርሚክ ሪያክሽን የምንላቸው ዲፔንዲንግ ኦን ዘ ኢነርጂ ነው። ለምሳሌ በርኒንግ፣ ሬስቲንግ እንዲሁም ደግሞ በርኒንግ ኦፍ ካንድል የመሳሰሉት ኤግዞተርሚክ ሪያክሽን ናቸው። ምክንያቱም ኢነርጂን ወደ ውጪ ስለሚለቁ ማለት ነው። ሜልቲንግ ኦፍ አይስ የመሳሰሉት ወይም ደግሞ ኢቫፖሬሽን ኦፍ ወተር
ቤኪንግ ኦፍ ብሬድ የመሳሰሉት ደግሞ ኢንዶተርሚክ ናቸው። ምክንያቱም ኢነርጂ ከውጪ ወደ ውስጥ ስለሚያስገቡ አብዞርብ ስለሚያደርጉ ማለት ነው። ስለዚህ ኬሚካል ሪያክሽኖችን ኢን ተርምስ ኦፍ ኢነርጂ ኤግዞተርሚክ እና ኢንዶተርሚክ ብለን እንጠቅሳቸዋለን ማለት ነው። ሶ ኢነርጂ ፍሮም አን ኤግዞተርሚክ ሪያክሽን ኢዝ ኔጋቲቭ፣ ምክንያቱም ወደ ውጭ ስለሆነ የሚያስወጣው በኔጌቲቭ ነው፣ በኔጌቲቭ ሳይን ነው የሚገለጸው። this energy is given a negative sign, whereas energy from an endothermic reaction ደግሞ ፖዚቲቭ and energy is given a positive sign ከፊት ለፊቱ እናደርጋለን ማለት ነው። ኪሎ ጁል ፐር ሞል ነው ዩኒቱ ብለናል። ለምሳሌ የኤሌክትሮን አፊኒቲ እና አዮናይዜሽን ኤነርጂ። ነገር ግን ዲፔንዲንግ ኦን ኤግዞ and ኢንዶ ፖዚቲቭ እና ኔጌቲቭ ከፊት ለፊታቸው ይገባል ማለት ነው። So an example that demonstrates both process is when a person drops a book. When he or she lifts a book, he or she gives potential energy to the book. እስቲ በቀላሉ ኢንዶና ኤግዞተርሚክ ኤነርጂን አንደርስታንድ ለማድረግ የሚያስችል ሲቹዌሽን ነው እዚህ ጋር የተነገራችሁ። ስለዚህ ለምሳሌ when this person lifts a book, he or she gives potential energy to the book. ታች የነበረውን መጽሐፍ ወደ ላይ ሊያነሳው ነው። ስለዚህ ፖቴንሻል ኢነርጂ ለምኑ ሰጥቶት ነው? ለመጽሐፉ ሰጥቶት ይዞት ወደ ላይ ያነሳዋል። ስለዚህ መጽሐፉ ወይም ደግሞ እዚህ ጋር የምታዩት ይሄ ኢነርጂ አብዞርብ አድርጓል ማለት ነው። however once he or she drops the book, the potential energy converts itself to kinetic energy and comes in the form of sound once it hits the ground. መጽሐፍ ከላይ በእጃችን ይዘን ልክ ከእጃችን ላይ ሲወድቅ ደግሞ ኢነርጂ ምን እያደረገ ነው? ሉዝ እያደረገ ነው። ስለዚህ ኢነርጂ ኢዝ ሪሊዝ። ልክ መሬቱን ሲመታው ሳውንድ ይፈጥራል። ያ ሳውንድ ሂት ሲያደርገው ሳውንድ ይፈጥራል። ስለዚህ ኢነርጂ ሪሊዝ መሆኑን የሚያሳየን ነው። ስለዚህ ካይኔቲክ ኢነርጂ ወይም ደግሞ ዘ ፖቴንሻል ኢነርጂ መጽሐፍ ላይ የነበረው ፖቴንሻል ኢነርጂ ወደ ሚቀየረው ወደ ካይኔቲክ ወደ ላይ እየተንደረደረ ሲወድ መጽሐፉ በፊዚክስ ትምህርታችሁ ላይ ካይኔቲክ ኢነርጂ ከሙቭመንት ጋር ይገናኛል። ስለዚህ ፖቴንሻል ኢነርጂ ወደ ካይኔቲክ ኢነርጂ እየተቀየረ ነው። መጨረሻ ላይ መሬቱን ሲመታው ኢነርጂ ሪሊዝ ይሆናል ማለት ነው። እንግዲህ እነዚህ ሲቹዌሽኖች ያነሳናቸው ኤንዶተርሚክ እና ኤግዞተርሚክ ሲቹዌሽኖችን የበለጠ አንደርስታንድ እንድታደርጉ ነው ማለት ነው። ሶ ወደ ትምህርታችን መለስ ስንል እንግዲህ when an electron is added to a neutral atom, that is the first electron affinity energy is released. ስለዚህ ኤሌክትሮን ወደ ኒውትራል አተም አድድ ስትሆን እቺ ኤሌክትሮን ወደ ኒውትራል አተም አድድ ስትሆን ምን ይሆናል ማለት ነው? ኢነርጂ ኢዝ ሪሊዝድ። thus the first electron affinities are negative. ኢነርጂ ሪሊዝ ስለሚሆን ፕሮሰሱ ምንድነው ማለት ነው? ኤግዞተርሚክ ነው። ስለዚህ ኤነርጂ ሪሊዝድ ይሆናል ማለት ነው። However, more energy is required to add an electron to a negative ion. That is second electron affinity, which overwhelms any release of energy from the electron attachment process, and his second electron affinities are positive. First electron affinity ምንድን የተባለው ኔጌቲቭ ኢታዝ ኔጌቲቭ ሳይን ብለናል። ስለዚህ it is an exothermic process. second electron affinity ደግሞ ፖዚቲቭ ነው። ምክንያቱም more energy is required to add an electron to a negative ion. already አንድ አተም መጀመሪያ ኤሌክትሮን ካጣ በኋላ ኔጌቲቭ ነው የሚሆነው። ስለዚህ እዛ ኔጌቲቭ ላይ ኤሌክትሮን አድ ለማድረግ ብዙ ኢነርጂ ስለሚያስፈልግ ፕሮሰሱ ኢንዶተርሚክ ነው። ስለዚህ በፖዚቲቭ ሳይን ኢንዲኬት እናደርጋለን ማለት ነው። ሶ ፈርስት ኤሌክትሮን አፊኒቲ የምንለው ኔጌቲቭ ኤነርጂ ቢኮዝ ኢነርጂ ኢዝ ሪሊዝድ። ስለዚህ ፈርስት ኤሌክትሮን አፊኒቲ ጋር ስንመጣ እቺ ኤሌክትሮን እዚህ ኒውትራል አተም ላይ በጋሼስ መልክ ያለ አተም ላይ አድ ስትደረግ የሚለቀቅ ኤነርጂ አለ። ያ ኤነርጂ ኢትስ ኔጌቲቭ ኤነርጂ። ሰከንድ ኤሌክትሮን አፊኒቲ ጋር ስንመጣ ደግሞ ፖዚቲቭ ኤነርጂ ቢኮዝ ኢነርጂ ኒድድ ኢዝ ሞር ዛን ጌንድ። ኦልሬዲ አየን የሆነ አተም ላይ ኦልሬዲ ጌን ያደረገ አተም ላይ ሌላ ኤሌክትሮን ለመጨመር ከተገኘው ወይም ካለው ኢነርጂ በላይ ኢነርጂ ስለሚያስፈልግ ፖዚቲቭ ኢነርጂ ይሆናል ማለት ነው። Ionization energies are always concerned with the formation of a positive ion. Ionization energy ኤሌክትሮንን ሉዝ ሲደረግ የሚፈጠር ኢነርጂ ወይም ደግሞ ኤሌክትሮን ሉዝ ለማድረግ የሚያስፈልግ ኢነርጂ ነው። ስለዚህ ሪዛልቱ ፖዚቲቭ አየን ነው ማለት ነው። ኤሌክትሮን አፊኒቲስ are the negative ion equivalent and their use is almost always confined to elements in groups 6 and 7 of the periodic table. ስለዚህ ኤሌክትሮን አፊኒቲ ደግሞ በተቃራኒው
ኔጌቲቭ አይንን ለመፍጠር እንትን የሚሉ የሚያስፈልግ ኢነርጂ ነው ወይም ደግሞ ሪሊዝ የሚደረግ ኢነርጂ ነው። ሶ ኤሌክትሮን አፊኒቲ ስንል እንግዲህ ብዙ ጊዜ ግሩፕ 6 እና ግሩፕ 7ን የተመለከቱ ናቸው። ቢኮዝ ግሩፕ 6 እና ግሩፕ 7 ለኤሌክትሮን ጥማት ስላላቸው ወይም ፍላጎት ስላላቸው ስቴብል ለመሆን ቅርብ ጫፍ ላይ ስለሆኑ ሀይ የሆነ ኤሌክትሮን አፊኒቲ አላቸው ማለት ነው። the periodic table of elements ጋር ስንመለከት እንግዲህ ከዚህ ወደዚህ ስንሄድ these elements እዚህ ጋር ያሉ ኤሌመንቶች ኖብል ጋዝ ኤሌክትሮን ኮንፊግሬሽን አቴን ለማድረግ ወይም ደግሞ ስቴብል ለመሆን ኤሌክትሮን ይፈልጋሉ። ስለዚህ ኤሌክትሮን አፊኒቲያቸው ከፍተኛ ነው ማለት ነው። የዚህ የሃሎጅን ወይም ደግሞ ግሩፕ 7A እና ግሩፕ 6A ኤሌመንትስ እንግዲህ the first electron affinity የምንለው ቅድም እዛ ጋር በደንብ አይተነዋል። ዋን ሞል ኦፍ ጋሺየስ አተም እዚህ ጋር አንድ ኤሌክትሮንን አድ ሲያረግ ሪሊዝ የሚያደርገው የኢነርጂ መጠን ነው። ምንን ለመፍጠር? ጋሺየስ -1 አይንን ለመፍጠር። ምክንያቱም -1 እዚህ ጋር የምታመለከተው ምንድን ነው? አንድ ኤሌክትሮን ማግኘቱን። ስለዚህ ይሄ ኒውትራል አተም ወደዚች አይን ለመቀየር ወይም ደግሞ በሚቀየርበት ጊዜ ሪሊዝ የሚያደርገውን ኤነርጂ ነው ኤሌክትሮን አፊኒቲ የምንለው። It is the energy released per mole of X when this change happens. So first electron affinities have negative value. For example, the first electron affinity of chlorine is negative 349 kilojoule per mole. By convention, the negative sign shows a release of energy. So እዚህ ጋር ጠቅላላ አድርገን ስናስቀምጠው ኤሌክትሮን አፊኒቲ ማለት the energy የሚለቀቀው ኤነርጂ ወደ ውጭ የሚለቀቀው ኤነርጂ ምን አይነት ሂደት በሚሄድበት ጊዜ አንድ ኒውትራል ጋሺየስ አተም ወደ አይን በሚቀየርበት ጊዜ ኤሌክትሮንን በመቀበል ወደ ኔጌቲቭ አይን በሚቀየርበት ጊዜ የሚለቀው ኤነርጂን ነው ኤሌክትሮን አፊኒቲ ብለን እንትን የምንለው ማለት ነው። ስለዚህ የሚለቀው ኤነርጂ ስለሆነ ያወራ ነው። ቅድም ደግሞ ኤግዞተርሚክ ኤነርጂ ወይም ደግሞ ኤነርጂ ሪሊዝ ሃቭ ኔጌቲቭ ሳይን ብለናል። ስለዚህ ኔጌቲቭ ሳይን አለው ማለት ነው። ለምሳሌ ትልቅ ኤሌክትሮን አፊኒቲ ያለውን ትልቅ ወይም ደግሞ ሃይስት ኤሌክትሮን አፊኒቲ ያለው ማን ነው? ክሎሪን ነው። የክሎሪንን ፈርስት ኤሌክትሮን አፊኒቲ ብንወስድ ኔጌቲቭ 349 ኪሎ ጁል ፐር ሞል ነው። ሶ እቺ ኔጌቲቭ ምንድን የምታሳየው ኢነርጂ ሪሊዝ መሆኑን፣ ኪሎ ጁል ፐር ሞል ደግሞ የኤነርጂ ወይም ደግሞ ኤሌክትሮን አፊኒቲ ዩኒት ነው። ይሄንን እንዳትረሱት። when an electron is added to a metal element, energy is needed to gain that electron. So the process is endothermic reaction. ሜታሎች ጋር ስንመጣ እንግዲህ ይህ ፕሮፐርቲ ወይም ደግሞ ኤሌክትሮን ጌን የማድረግ ቴንደንሲያቸው ሌስ ነው ኒዳቸው። ምክንያቱም ሜታሎች ኤሌክትሮን ጌን ከሚያደርጉ ይልቅ ሉዝ ማድረግ ስለሚቀላቸው፣ ስለዚህ they have less likely chance to gain electrons because it is easier to lose their valence electrons and form cations. ስለዚህ ለሜታሎች ኤሌክትሮንን ማግኘት ሳይሆን ወይም ደግሞ መጨመር ሳይሆን ሉዝ ማድረግ ይቀላቸዋል። ካታየን መፍጠር። ካታየን ማለት ፖዚቲቭሊ ቻርጅድ አየን ማለት ነው። ፖዚቲቭሊ ቻርጅድ አየን የሚፈጠረው እንዴት ነው? ኤሌክትሮንን ሉዝ ሲያደርግ አንድ አተም አየን ይሆናል። ስለዚህ ሉዝ ማድረጉን በፖዚቲቭ ሳይን ኢንዲኬት እናደርጋለን። ካታየን ይባላል ማለት ነው። ስለዚህ ሜታሎች ጋር ኤሌክትሮንን ጌን ማድረግ ከበድ ይላል፣ ወይም ደግሞ ኤሌክትሮን ጌን ከሚያደርጉ ሉዝ ቢያደርጉ ይቀላቸዋል። ስለዚህ ኢነርጂ ያስፈልጋቸዋል ኤሌክትሮንን ጌን ለማድረግ ማለት ነው። that's why the process is endothermic reaction in the case of metal ማለት ነው። it is easier to lose their valence electrons because metals nuclei do not have a strong pull on their valence electrons. Thus metals are known to have lower electron affinities. ሜታሎች ጋር ስንመጣ አንደኛ አውተርሞስት ሼላቸው የሚይዘው ኤሌክትሮን ትንሽ ነው። ሁለተኛ አውተርሞስት ሼላቸው የያዘው ኤሌክትሮን ከኒውክለሱ በርቀት ስለሚገኝ፣ ምክንያቱም ሜታሎች ከሜታል ይልቅ አቶሚክ ሳይዛቸው ትልቅ ስለሆነ፣ ስለዚህ የኒውክለስ አትራክሽን ፎርስ ሌስ ስለሆነ ኤሌክትሮንን ኢዝሊ ሉዝ ማድረግ ይቀላቸዋል። ስለዚህ they have lower electron affinity ማለት ነው። ኤግዛምፕል ስንመልከት 4.6 group 1A electron affinities. This trend of lower electron affinities for metals is described by the group 1 metals. እዚህ ጋር ግሩፕ 1 ሜታሎች ናቸው። እንደ ሊቲየም፣ ሶዲየም፣ ፖታሲየም፣ ሩቢዲየም፣ ሲሲየም የእነሱን
ኤሌክትሮን አፊኒቲ በኪሎ ጁል ፐር ሞል ስንመለከት ኔጌቲቭ 60 ኪሎ ጁል ፐር ሞል እዚህ ጋር የምታዩት ነው። ማይነስ 53 ኪሎ ጁል ፐር ሞል፣ ማይነስ 48 ኪሎ ጁል ፐር ሞል፣ ማይነስ 47 ኪሎ ጁል፣ ማይነስ 45 ኪሎ ጁል ፐር ሞል። ሶ ይሄ እንግዲህ ሎር ኤሌክትሮን አፊኒቲን ለማሳየት ነው። ስለዚህ ኤሌክትሮን አፊኒቲያቸው በጣም ዝቅተኛ ነው ማለት ነው። ይህ ቁጥር የሚያሳየው ኤሌክትሮን አፊኒቲያቸው በጣም ዝቅተኛ መሆኑን ነው። ኖቲስ ዛት ኤሌክትሮን አፊኒቲ ዲክሪዝስ ዳውን ዘ ግሩፕ። ስለዚህ ዳውን ዘ ግሩፕ ስንሄድ ኤሌክትሮን አፊኒቲ እየቀነሰ ነው የሚሄደው። ሶ ይህንን ኦርደር በምንመለከትበት ጊዜ እዚህ ጋር እንደምታዩት ሊቲየም ሃዝ the highest electron affinity than sodium, potassium, rubidium እና ሴሲየም። ሶ ከነዚህ ኤሌመንቶች ይልቅ ሊቲየም ትልቅ ኤሌክትሮን አፊኒቲ ያለው፣ ስለዚህ ወደ ታች እየቀነሰ ነው የሚሄደው ማለት ነው። When non-metals gain electrons, the energy change is usually negative because they give off energy to form an anion exothermic process. Thus the electron affinity will be negative. So non-metals ጋር በምንመጣበት ጊዜ ኤሌክትሮንን ጌን ሲያደርጉ ኤነርጂ ቼንጅ አለ ወይም ኤነርጂ ቼንጅ ይፈጠራል፣ የኤነርጂ ለውጥ። ሶ ዚስ ኤነርጂ ቼንጅ ዩዥዋሊ ኔጋቲቭ ቢኮዝ ኔጋቲቭ ያለው ለምንድን ነው? ኤነርጂ ቼንጁ ወይም ደግሞ ኤነርጂ ሉዝ ስለሚያደርጉ ወደ ውጭ ስለሚለቁ ፕሮሰሱ ኤግዞተርሚክ ፕሮሰስ ነው ብለን እንናገራለን። ስለዚህ ነንሜታሎች አናይን በሚፈጥሩበት ጊዜ አናይን የሚፈጠረው እንዴት ነው? አንድ ነንሜታል ኤሌክትሮን ጌን ሲያደርግ አናየን ይፈጠራል። ስለዚህ ፕሮሰሱ ኤግዞተርሚክ ፕሮሰስ ስለሆነ ኤነርጂው ወይም ደግሞ ዩዥዋሊ ኔጌቲቭ እንትንን እንጠቀማለን፣ ጊቭን ኦፍ ኢነርጂ መሆኑን ወይም ደግሞ ኢነርጂ መለቀቁን ለመጠቆም ማለት ነው። ኔጌቲቭ ሳይን እንጠቀማለን። Non-metals have a greater electron affinity than metals because of their atomic structures. First, non-metals have more valence electrons than metals do. Thus, it is easier for the non-metals to gain electrons to fulfill a stable octet. And secondly, the valence electron shell is closer to the nucleus. Thus, it is harder to remove an electron and it is easier to attract electrons from other elements, especially metals. So, እስካሁን እንግዲህ የተናገርነውን ጠቅላላ አድርጎ የሚይዝልን ፖይንት ነው። ስለዚህ ነንሜታሎች ሞር ቫለንስ ኤሌክትሮን ስላላቸው ኤሌክትሮንን ወይም ደግሞ ሞር ቫለንስ ኤሌክትሮን ስላላቸው ከሜታሎች ይልቅ ኤሌክትሮን ሉዝ ከማድረግ ይልቅ ጌን ማድረግ ይፈልጋሉ፣ ኦክቴትን ለማሟላት ወይም ደግሞ ስቴብል ኦክቴት ለማሟላት። ስቴብል ኦክቴት የምንለው አውተርሞስት ሼሉ 8 ኤሌክትሮኖችን ሲይዝ ነው። ስለዚህ ኤሌመንቶች ያንን አቴን ማድረግ ነው የሚፈልጉት ማለት ነው። ስለዚህ በአቶሚክ ስትራክቸራቸው ምክንያት ነንሜታልስ ሃቭ ኤ ግሬተር ኤሌክትሮን አፊኒቲ። አንደኛው ምንድን ነው? ብዙ ቫለንስ ኤሌክትሮን በመያዛቸው። ሌላኛው ደግሞ ዘ ቫለንስ ኤሌክትሮን ሼል ኢዝ ክሎዘር ቱ ዘ ኒውክለስ። ነንሜታሎች ጋር ስንመጣ ሳይዝ እየቀነሰ ነው የሚሄደው። ስለዚህ ቫለንስ ሼሉ ለኒውክለሱ በቅርበት ነው የሚገኘው። ስለዚህ በቅርበት ተገኘ ማለት ኒውክለሱ በደንብ አትራክት አድርጎ ፖዚቲቭሊ ቻርጅድ ስለሆነ በደንብ አትራክት አድርጎ ይይዘዋል። ስለዚህ በደንብ ከተያዘ ነገር ላይ ኤሌክትሮንን በቀላሉ ማላቀቅ አይቻልም። ስለዚህ ኤሌክትሮን ከመልቀቅ ይልቅ ወይም ከመስጠት ይልቅ ኤሌክትሮን መቀበል ይፈልጋሉ ማለት ነው። ስለዚህ ለነንሜታሎች ኢት ኢዝ ኢዚየር ቱ አትራክት ኤሌክትሮንስ ፍሮም አዘር ኤሌመንትስ፣ ከሌሎች ኤሌክትሮንን አትራክት ማድረግ ይቀላቸዋል፣ ግን ሉዝ ከሚያደርጉ ይልቅ ማለት ነው። Thus, non-metals have a higher electron affinity than metals, meaning they are more likely to gain electrons than atoms with a lower electron affinity. ስለዚህ ነንሜታሎች ኤሌክትሮንን ጌን የማድረግ ቴንደንሲያቸው ሃይ ነው፣ ሉዝ ከሚያደርጉት ይልቅ ማለት ነው። ስለዚህ ኤሌክትሮን አፊኒቲያቸው ከሜታል የበለጠ ነው ወይም ከፍተኛ ነው። ኤግዛምፕል ሲንመልከት አሁንም ግሩፕ 7A ኤሌክትሮን አፊኒቲስ ፎር ኤግዛምፕል ነንሜታልስ ላይክ ዘ ኤሌመንትስ ኢን ዘ ሃሎጅንስ። ሃሎጅን ማለት ሳልት ፎርመር ሃላይድ ሳልትን የሚፈጥሩ ግሩፕ 7 ኤሌመንቶችን ሃሎጅንስ እንላቸዋለን። ኢን ሃሎጅን ሲሪስ ኢን ግሩፕ 7A ሃቭ a higher electron affinity than the metals. This trend is described as below. Notice that negative sign for the electron affinity which shows that energy is released. ስለዚህ ግሩፕ ሰብኖች ጋር ስንመጣ ከፍተኛ የሆነ ኤሌክትሮን አፊኒቲ ነው
ያላቸው ምክንያቱም ግሩፕ 7 ማለት ለ8 አንድ ይቀረዋል አንድ ኤሌክትሮን ይቀራቸዋል ማለት ነው። አንድ ኤሌክትሮን ካገኙ የኖብል ጋዝ ኤሌክትሮን ኮንፊገሬሽን አቴን አድርገው ስቴብል መሆን ስለሚችሉ ከፍተኛ የሆነ ኤሌክትሮን አፊኒቲ ወይም ኒድ አላቸው ማለት ነው ነን ሜታሎች። እዚህ ጋር እንግዲህ እንደምንመለከተው የሃሎጅንስ ኤሌክትሮን አፊኒቲ ነው። ሶ ኤሌክትሮን አፊኒቲ ኦርደሩን ስንመለከት የተዘበራረቀ ነው። በእርግጥ አፕ ኤንድ ዳውን ነው። ሶ ፍሎሪን has this much kilogram per mole, chlorine has this much kilogram per mole, bromine has negative 324 kilojoule per mole, whereas iodine negative 295 kilojoule per mole. ስለዚህ እነዚህን በቅደም ተከተል ስንመለከታቸው ፍሎሪን has the highest electron affinity than other halogens. Notice that electron affinity decreases down the group but increases across the period from left to right. So electron affinity እንግዲህ የትሬንዳችን ስንመለከት across a period ነን ሜታሊክ ፕሮፐርቲ እየጨመረ ይሄዳል። ስለዚህ ኤሌክትሮን አፊኒቲም እየጨመረ ይሄዳል። ዳውን ግሩፕ ደግሞ ሜታሊክ ካራክተር ይጨምራል but ኤሌክትሮን አፊኒቲ እየቀነሰ ይሄዳል ማለት ነው። But you can observe there is irregularity in affinity of fluorine and chlorine. Why is the electron affinity of fluorine less than that of chlorine? So እንግዲህ ወደታች ስንሄድ ኤሌክትሮን አፊኒቲ ምን ይሆናል ብለናል? ይቀንሳል። ወደ ጎን ስንሄድ ደግሞ ይጨምራል ብለናል። ስለዚህ እዚህ ጋር አንድ ጥያቄ የተጠየቅነው ምንድነው? ኤሌክትሮን አፊኒቲ ኦፍ ፍሎሪን ለምንድን ነው ከክሎሪን ኤሌክትሮን አፊኒቲ ያነሰው ነው የሚለን። ምክንያቱም ክሎሪን has the highest electron affinity ብለናል። ስለዚህ ፍሎሪን እንዴት ሊያንስ ቻለ? እንግዲህ ኤሌክትሮን አፊኒቲ ዳውን ግሩፕ ይቀንሳል ብለናል። ከሜታሎች ወደ ሜታል ስንሄድ ደግሞ ይጨምራል ብለናል። ስለዚህ ኤሌክትሮን አፊኒቲ ኦፍ ፍሎሪን እና ክሎሪንን ስናወዳድር ፍሎሪን ከላይ ነው የሚገኘው፣ ክሎሪን ከታች ነው። አንድ ግሩፕ ውስጥ ናቸው። ስለዚህ ኤሌክትሮን አፊኒቲ ሃይ ይሆናል ብለን የምንጠብቀው ማንን ነበረ? ፍሎሪንን ነበር። ነገር ግን ክሎሪን has the highest electron affinity. ሶ እዚህ ጋር የምታዩት የፍሎሪን እና የክሎሪን ዲያግራም እና ኤሌክትሮኒክ ኮንፊገሬሽን ነው። ሶ እንዴት ሊሆን ቻለ? ስለዚህ ይህን ምክንያት እስቲ እንመርምረው። ፍሎሪን has 5 electrons in 2p subshell whereas chlorine has 5 electrons in its 3p subshell. 3p subshell is relatively larger than 2p subshell. Therefore, repulsion among the electrons will be more in the 2p shell of fluorine than 3p subshell in chlorine. እንግዲህ የመጨረሻዎቹን ኤሌክትሮኖች በምናይበት ጊዜ ፍሎሪን has 5 electrons in 2p subshell. 2p subshell ላይ ነው የፍሎሪን የመጨረሻዎቹ 5 ኤሌክትሮኖች የሚያርፉት። የክሎሪን ደግሞ 3p ላይ ነው። ስለዚህ 3p subshell ጋር እና 2p subshell ጋር ያሉትን ኤሌክትሮኖች ሁኔታ ስናይ 3p subshell is relatively larger በሳይዙ 3p is larger than 2p. ስለዚህ more repulsion የሚኖረው ቢትዊን በኤሌክትሮኖች መካከል more repulsion force የሚኖረው አነስ ባለው ሳይዝ ባለው በ2p subshell ላይ ባሉ ኤሌክትሮኖች መካከል ነው ማለት ነው። ስለዚህ repulsion among the electrons will be more in the 2p shell of fluorine than 3p subshell in chlorine. Due to the smaller size and thus the greater electron repulsions, fluorine will not accept an incoming electron with the same as chlorine. ስለዚህ ፍሎሪን ጋር ባለው ሳይዝ ምክንያት አንድ ይሄን በደንብ ልብ ብላችሁ ስሙኝ። ክሎሪን ከፍሎሪን የበለጠ ሃይ ኤሌክትሮን አፊኒቲ ሊኖረው የቻለው ወይም ፍሎሪን ከክሎሪን አነስ ያለ ኤሌክትሮን አፊኒቲ ሊኖረው የቻለበት ምክንያት አንደኛ በሳይዝ ምክንያት ነው። ፍሎሪን በጣም ትንሽ ሳይዝ ስላለው ነው። ከዚህ ጋር ተያይዞ ደግሞ ኤሌክትሮን ሪፐልሽኑ ምክንያቱም ሳይዙ ባነሰ ቁጥር በኤሌክትሮኖች መካከል ያለው ሪፐልሽን ፎርስ ከፍተኛ ስለሆነ እንደ ክሎሪን የሚመጣን ኤሌክትሮን ፍሎሪን በቀላሉ እንደ ክሎሪን አይቀበልም ማለት ነው። As a result, a lesser amount of energy is released when one electron is added into the 2 subshell of fluorine to form fluoride ion. ስለዚህ በዚህ እዚህ ጋር በጠቀስናቸው ምክንያቶች 2p subshell ላይ ኤሌክትሮን አድ ሲሆን አነስ ያለ አማውንት ኦፍ ኢነርጂ ነው ሪሊዝ የሚሆነው ማለት ነው። አሁን በዚህ ቪዲዮ ላይ ወደምንሰራው ኤክሰርሳይዝ እንሄዳለን።
Why does the electron affinity of chlorine is higher than that of fluorine? Why does the electron affinity of chlorine is higher than that of fluorine? ምክንያቱም electron affinity means the need for electron indirectly. ስለዚህ the need to gain electron ማለት ነው። ወይም ደግሞ the energy released when an electron is added on a neutral gaseous atom. ስለዚህ ኤሌክትሮን added ሲሆን ሪሊዝ የሚሆነውን ኤነርጂ ነው ኤሌክትሮን አፊኒቲ ብለን የምንጠራው ማለት ነው። ሶ ኤሌክትሮን አፊኒቲ አክሮስ ፔሪድ ይጨምራል፣ እንዲሁም ደግሞ ወደ ላይ ስንሄድ ይጨምራል ብለን ነበር የተነጋገረው። ነገር ግን ፍሎሪን ከላይ ቢሆንም ክሎሪን ቀጥሎ ያለ ኤሌመንት ቢሆንም የክሎሪን ኤሌክትሮን አፊኒቲ ግን ከፍሎሪን የበለጠ ነው። ምንድነው ምክንያቱ? ከዚህ በፊት የነበረው ትምህርታችን ላይ በደንብ ተምረናል። እስቲ ለማስታወስ ሞክሩ። አጠር አድርገን መልሱን ስናስቀምጥ የክሎሪንና የፍሎሪንን አቶሚክ ሳይዝ ስንመለከት ፍሎሪን በጣም ትንሽ ሳይዝ ነው ያለው። በዚህ ምክንያት ኤሌክትሮኖች እርስ በርሳቸው አተሞስፌር ላይ ያሉ ኤሌክትሮኖች እርስ በርሳቸው ሪፐልሽን ያካሂዳሉ፣ ግፊት ያካሂዳሉ። ስለዚህ ሌላ ኤሌክትሮን ለመቀበል የክሎሪን ያክል ቴንደንሲ ወይም ደግሞ ኒድ አይኖራቸውም። ከክሎሪን ያነሰ ኒድ ነው የሚኖራቸው ማለት ነው። ኤክስፕሌን ሁለተኛ ጥያቄ ኤክስፕሌን ዋይ ኖብል ጋዝ ሃቭ ኤክስትሪምሊ ሎ ኦልሞስት ዜሮ ኤሌክትሮን አፊኒቲስ። ኖብል ጋዝ የምንላቸው ፔሪዮዲክ ላይ የመጨረሻው ረድፍ ላይ የሚገኙት ኤሌመንቶችን ነው። እነዚህ ኤሌመንቶች ራሳቸውን ነጥለው የሚገኙ ከሌላው ጋር መቀላቀል የማይፈልጉ ኤሌክትሮን አፊኒቲያቸው በጣም ሌስ የሆነ ኦልሞስት ዜሮ ምንም ኒድ የሌላቸው ኤሌመንቶች ናቸው። ዋይ ነው የሚለን ባጭሩ። መልሳችን የሚሆነው እንግዲህ እዚህ ጋር እያንዳንዱን ኤሌክትሮን ኮንፊግሬሽን ለማየት እንሞክራለን። ሂሊየምን ስናይ 1s2 ኒየንን ስናይ የመጨረሻዎቹ ኤሌክትሮን ኮንፊግሬሽን 2s2 2p6 ኤስ ማክሲመም መያዝ የሚችለው 2 ነው። ፒ ማክሲመም መያዝ የሚችለው 6 ነው። ሶ ኢት ኢዝ ኮምፕሊትሊ ፊልድ። አርገን ጋር ስትመጣ 3s2 3p6 is the last outermost shell electron configuration. It is completely filled. ክሪፕተን ጋር ስትመጣ በተመሳሳይ መልኩ ኮምፕሊትሊ ፊልድ። ዜነን ጋር ስትመጣ 5s2 5p6 4d10 እንደምታዩት ሁሉም ቱ ዘ ማክሲመም ፊልድ ሆነዋል። ስለዚህ ኮምፕሊትሊ ፊልድ የሆኑ አውተርሞስት ኤሌክትሮን አለው ማለት ነው። ራደንም ጋር ስትመጣ እንደዚሁ 4f14 ኤፍ የተባለው ሰብሼል መያዝ የሚችለው ማክሲመም ነምበር ኦፍ ኤሌክትሮን 14 ነው፣ ሙሉ 14 ይዟል። ዲ 10 ነው፣ ሙሉ 10 ይዟል። ኤስ 2 ነው፣ ይሄው ሙሉ 2 ይዟል። ኤስ አሁንም ፒ ነው እዚህ ጋር በስተት ነው። ፒ 6 ነው መያዝ የሚችለው፣ ይሄው 6 እዚህ ጋር አለ። ስለዚህ እነዚህ ኖብል ጋዞች ኮምፕሊትሊ ፊልድ የሆነ ሼል ስላላቸው ወይም ሰብ ሼል ስላላቸው ለኤሌክትሮን አዲሽናል ኤሌክትሮን ለመቀበል ቦታ የላቸው። ስለዚህ ኦልሬዲ ዛር ስቴብል የተረጋጋ ስቴት ላይ ስላሉ they don't need any ኤሌክትሮን ማለት ነው። ለዛ ነው ኤሌክትሮን አፊኒቲያቸው በጣም ትንሽ የሆነው ማለት ነው። Number 3, explain why halogens have the highest electron affinities. ሃሎጅኖች ለምንድን ነው ሃይስት ኤሌክትሮን አፊኒቲ ያላቸው? ከሌሎቹ ኤሌመንቶች በሙሉ ሃሎጅኖች ወይም ደግሞ ግሩፕ 7 ኤሌመንትስ የነ ፍሎሪን ፋሚሊ ፍሎሪን፣ ክሎሪን፣ ብሮሚን፣ አዮዲን፣ አስታቲን እነዚህ ለምንድን ነው በጣም ከፍተኛ የሆነ ኤሌክትሮን አፊኒቲ ያላቸው? ይህንም ከዚህ በፊት በነበረው ጀነራል ትሬንድስ አክሮስ ኤንድ ዳውን ግሩፕ እና አክሮስ ፔሪድ ስንማር በደንብ አስቀምጠናል። ሄዳችሁ ወደኋላ መመልከት ትችላላችሁ። ውስጥ ያንን አስታውሳችሁ ለመመለስ ሞክሩ። ግሩፕ 7 ኤሌመንቶችን ኤሌክትሮን ኮንፊግሬሽን ስንመለከት ወይም የሃሎጅኖችን እዚህ ጋር ተቀምጦ ታዩታላችሁ። 2s2 2p5 እዚህ ጋርም እንደዚሁ ታገኙታላችሁ። የክሎሪን 3s2 3p5 የአዮዲን 4d10 5s2 5p6 የብሮሚን 4s2 4p5 ቅድም ያየነው የኖብል ጋዝን በቅርበት ባጠገባቸው ያለውን የኖብል ጋዝ ኤሌክትሮን ኮንፊግሬሽን አቴን ወይም ደግሞ አቺቭ ለማድረግ አንድ ኤሌክትሮን ይፈልጋሉ። ስለዚህ በጣም ስቴብል ለመሆን አንድ ብቻ ኤሌክትሮን ስለቀረቻቸው ያቺን ኤሌክትሮን በጣም አብዝተው ስለሚፈልጓት ከፍተኛ የሆነ ኤሌክትሮን አፊኒቲ አላቸው ማለት ነው። As the name suggests, electron affinity is the ability of an atom to accept an electron. ስለዚህ ኤሌክትሮን አፊኒቲ ስሙም ይነግረናል። ስሙ እንደሚነግረን የአንድን አተም ኤሌክትሮን የመቀበል ቴንደንሲ ወይም አቢሊቲ ነው
ኤሌክትሮን አፊኒቲ ብለን የምንገልጸው ማለት ነው። Unlike electronegativity, electron affinity is a quantitative measurement of the energy change that occurs when an electron is added to a natural gas atom. ስለዚህ መለካት የሚችል ኳንቲታቲቭ ሜዠርመንት ኦፍ ኢነርጂ ነው። መለካት የሚችል ኤነርጂ ነው። ኤሌክትሮን አድድ ሲሆን ኒውትራል ጋዝ ላይ ኤሌክትሮን አድ ሲሆን ሪሊዝ የሚሆነውን ኤነርጂ ነው ኤሌክትሮን አፊኒቲ የምንለው። ስለዚህ እንደ ኤሌክትሮን ኔጋቲቪቲ አይደለም። ኤሌክትሮን አፊኒቲ ኳንቲፋይ መሆን ይችላል ወይም ደግሞ በቁጥር መገለጽ ይችላል፣ ሜዠር መደረግ ይችላል። The more negative the electron affinity value, the higher an atom's affinity for electrons. ስለዚህ ሞር ኔጌቲቭ ኤሌክትሮን አፊኒቲ ቫሉያችን ሞር ኔጌቲቭ ነው ማለት አተሙ ለኤሌክትሮን ያለው አፊኒቲ ሃየር ነው፣ ከፍተኛ ነው ማለት ነው። ፊገር 4.9 shows the electron affinity trend. እስቲ ፊገር 4.9 በደንብ ለመሞክሩ ኤሌክትሮን አፊኒቲ ትሬንድ ያሳያል። So table 4.8 showing the increasing trend of electron affinities in kilojoule per mole. Exceptions in case of beryllium and nitrogen. From left to right in the periodic table. So table 4.8 የሚያሳየን ፔሪድ 2 ኤሌመንቶችን ኤሌክትሮን አፊኒቲ ነው። ከሊቲየም ጀምረን ከአልካሊ ሜታል ሊቲየም ጀምረን እስከ ሃሎጅን ፍሎሪን ድረስ ያሉትን ኤሌክትሮን አፊኒቲ ቫልዩዎች ነው እዚህ ጋር ተጠቅሰው የምናገኛቸው። ሶ እንግዲህ እዚህ ጋር እንደምንመለከተው ፍሎሪን has the highest electron affinity among these elements ማለት ነው። ቤሪሊየም እና ናይትሮጅን ኦልሞስት ዜሮ ኤሌክትሮን አፊኒቲ ያላቸው ለምን ይመስላችኋል? እስቲ አስቡ ምክንያቱም። በጣም ጥሩ። ምክንያቱም ቤሪሊየም ኮምፕሊትሊ ፊልድ ማለት የቤሪሊየም ኤሌክትሮን ኮንፊግሬሽን ሰርታችሁ ቼክ አድርጉት። 4 ኤሌክትሮን ያለው ስለዚህ 1s2 2s2 ስለዚህ ኮምፕሊትሊ ፊልድ ነው። ከዚህ በፊት ሰርተነዋል። የናይትሮጅን ደግሞ ሃፍ ፊልድ ስለሆነ ኦልሞስት they are stable that much ኤሌክትሮን ኒድ ወይም ጌን ማድረግ አይፈልጉም ማለት ነው። ዛትስ ዋይ የነሱ ኤክሰፕሽናል የሆነው። ከዛ ውጭ ግን ኤሌክትሮን አፊኒቲ አክሮስ ኤ ፔሪድ ይጨምራል እስከ ሃሎጅንስ ድረስ እንዳትረሱት። ኖብል ጋዞች ያሉን እዚህ ጋር ምክንያቱም ኖብል ጋዞች they are already stable ናቸው፣ የተረጋጋ ስቴት ላይ ናቸው። ስለዚህ ኤሌክትሮን አይፈልጉም። ኦልሬዲ ኮምፕሊትሊ ፊልድ የሆነ ሰብሼል ስላላቸው ማለት ነው። Table 4.9 showing decreasing trend of electron affinities kilojoule per mole from top to bottom. እዚህ ጋር ደግሞ አሁንም የሊቲየምን ግሩፕ ኤሌመንቶች የሊቲየምን ፋሚሊ ወይም ደግሞ አልካሊ ሜታሎችን ደግሞ ወደታች እስቲ እንመልከታቸው። ሶ ወደታች ስንመለከት እዚህ ጋር እንደምትመለከቱት ኤሌክትሮን አፊኒቲ እየቀነሰ ነው የሚሄደው። ኔጌቲቭ እዚህ ጋር ስላለች ኔጌቲቭ ቁጥር ትንሹ ኔጌቲቭ ቁጥር ከትልቁ ስለሚበልጥ ኮንፊውዝ እንዳትሆኑ። እቺ ኔጌቲቭ የምታሳየው ሪሊዝ ኦፍ ኢነርጂ ነው እንጂ ማግኒቲዩዱን አይደለም። እሺ ስለዚህ እዚህ ጋር እንደምንመለከተው ከሊቲየም ወደ ሲሲኤም ስንሄድ ቁልቁል ኤሌክትሮን አፊኒቲ እየቀነሰ ይሄዳል ማለት ነው። ሶ ከግሩፕ 1 ሃይ ኤሌክትሮን አፊኒቲ ያለው ኤሌመንት ማን ነው ማለት ነው? ሊቲየም ነው ማለት ነው። እዚህ ጋር ኢን ጀነራል ስንመለከት እዚህ ፔሪዮዲክ ቴብል ላይ ሶ ኢንክሪዚንግ ኤሌክትሮን አፊኒቲ አክሮስ ኤ ፔሪድ ኤሌክትሮን አፊኒቲ ይጨምራል እስከ ሃሎጅኖች ድረስ። አፕ ደግሞ ወይም ደግሞ ወደ ላይ ኢን ግሩፕ ደግሞ እንደዚሁ ኤሌክትሮን አፊኒቲ ይጨምራል ማለት ነው። ሶ ይህ ፔሪዮዲክ ቴብል ኤሌክትሮን አፊኒቲ ትሬንድ የሚያሳይ ነው። ሶ ይሄን ጀነራል ትሬንድ ውስጣችሁ አስቀምጡት።